የተከበራችሁ ውድ አርበኞች የተከበራችሁ የዲፕሎማቲክ ማህበረሰብ አባላት የተከበራችሁ የአዲስ አበባ ከተማ ነዋሪዎች ክብራትና ክብራን ኢትዮጵያ ማለት ከሀገር ስምነት በላይ እንዲውል ኢትዮጵያዊነት ሁሉ በቀላሉ እንዳይፈታ ሆኖ ለተገመደበትና በደም ለተሳሰረበት የአድዋ ድል 101ኛ ዓመት ክብረ በዓል በመድረሳችን እንኳን ደስ ያላችሁ እንኳን ደስ ያለን ኢትዮጵያ ለዘላለም ትኑር ክብራትና ክብራን ከዚህ በመቀጠል ታሪካዊውን የአድዋ ድል አስመልክቶ ጀግኖች አርበኞች ሽለላና ፉከራ በማሰማት የሀገራችን ነጻነትና አንድነት ኢትዮጵያችን በምን መሰረት ላይ እንደቆመች የሚያስታውሰንን ትርኢት ያቀርቡልናል ብዙ እንዳይርቁ እንዳይደክሙብን በዚህ መንገዶቹ ፊት ወደ ፊት በማለፍ እንደገና ወደ ኋላ እየተመለሱ ጀግንነት ታሪካችን ጀግንነት ማንነታችን መሆኑን የሚያስታውስ ትርኢት ያቀርባሉ አሁን ጀግኖች አርበኞቻችንን እንጋብዛቸዋለን እንዴት ነው የምትቀበሏቸው በቀጠቃ በልበት ነው እናመሰግናለን አባት አርበኞችን በጭብጨባ በልልታ ባካችሁ ሸኙልን የጀግንነት የኢትዮጵያዊነት ተምሳሌቶች ይህንን አገር በክብር ያስረከቡን ባለውለታዎቻችን ናቸው ባካችሁ ያንስባቸዋል በጭብጨባ ትሸኟቸዋላችሁ እናመሰግናለን አልወጣለሁትም አንዴ እርሶ ይፎክሩ ገበሬ ተድሬ ማጣ ይመስላል አውሬ
አስተጣጣቁ ያለው ጎልደፍደፍ እንቅ ቦታ የሚለው ከተፍ አቤቱ አቤቱ ጣሊያን ሲመጣ 30 ጎርሶ ይጣበቀው ይግናው የኢትዮጵያ ይግና 30 ጎርሶ አረ እናመሰግናለን ከባህሮን ያጣ ሲመጣ መስሎን ቁጣጣሽ ኢትዮጵያ ኖር እንደ ሳገሱን አጎራው ዘንቆ በገዲን በጣሽ ይሄን ወራው ያላባቱ ሁሉ ማይገባ ስተነናቱ አንነባባሪ አን ቦሶማኔ ያን ሰው ማይጠቅመው ያንን ጋፋፊ ባው ያለለት እናመሰግናለን እናመሰግናለን ኢትዮጵያኖር አንደ ሳገሱን ሆጎራው ዘንቆ በገዲን በጣሽ ይሄን ወራው ያላባቱ ሁሉ ማይገባ ስተነናቱ አንነባባሪ አን ቦሶማኔ ያን ሰው ማይጠቅመው ያንን ጋፋፊ ባው ያለለት እናመሰግናለን እናመሰግናለን